Ne ver, nu. ሰላም ናችሁ? እግዚአብሔር ይመስገን። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አላችሁልን? ቤተሰብ ጥየቃ ሰዓት ላይ ነው የምንገኘው። ያለነው ደግሞ አብነት አካባቢ ነው። ወደዚህ እንድትመጣ ምክንያት የሆነን አሁን የክረምት ወራት እየተቃረበ ስለሆነም ወጣቶች በተለያዩ የበጎ ፈቃድ ስራዎች ላይ ተሰማርተው አካባቢያቸውና ህብረተሰቡን እያገለገሉ ነው የሚገኙት። እዚህ የአብነት አካባቢ አባላት ወጣቶች እድር ላይ የሚገኙ ወጣቶች ደግሞ ሁለት አባወራዎችን ወይም ሁለት ቤተሰቦችን ከአብነት አካዳሚ ጋር በመተባበር ቤት እንዲሰራላቸው አድርገው ከአካባቢው ማህበረሰብ ብር በማሰባሰብ ቤት እንዲገቡ አድርገዋል። ስለዚህ ከዚህ እድር ወጣቶችና ቤት ከሰራላቸው ቤተሰቦች ጋር የተጨዋወትን ቆይታ እናደርጋለን። አብራችሁን ነው ባንደሳላችሁ ደላላችሁ እንዴት ነሽ? እንኳን ደስ አላችሁ። ሰብሰብ ብላችኋል። ከፋና ቴሌቪዥን ነው። ተመልካቾቻችን ወደ ውስጥ ዘልቀን ገብተናል። ወይዘሮ ድንቅነሽ ተማም ቤት ነው ያለነው። አንደኛው ቤት ወደዛ ነው ያለው። አንደኛው ቤት ወይዘሮ ድንቅነሽ ተማም ቤት ነው እንግዲህ የተሰባሰብ ነው። ወጣቶችም አሉ፣ ከአብነት አካዳሚም እንዲሁ የመጡ እንግዶችም አሉ። እንግዲህ በአዲሱ ቤት ዛሬ ይህንን በመሰለ መልኩ ከእናንተ ጋር ቆይታ እናደርጋለን። ለምትሰጡን ጊዜ ከወዲሁ እናመሰግናለን። እማማ ማሻአላ ደስ ይላል በጣም። እንኳን ደስ አሎት። ደስ ይበላችሁ። ሁሉም ነገራችሁ ደስ የወለዳችሁ ረገጣችሁ ያሰፈያችሁ ሁሉም ደስ ይበላችሁ። እኔ እንደ ደስ ይበላችሁ ደስ ይበላችሁ። እሰይ እድሜያችሁ ደርጂም እንጀራችሁ ሰፊ አላህ አርገው ትናታችሁ ታባታችሁ ተልጃችሁ ተደስታ ተጓደኛችሁ ደስ ይኑሮ ኑሩ። እኔ ሬሳ በጭቃ ይወጣል ብዬ ነበር። ይሄ ነገር አሳያችሁ ደህና ነገር ይው ደህና እንጀራ ብሉ ደህና እድሜያችሁ በሽታ ይመስል ነገር አይንካችሁ እድሜያችሁ እብረት መሰሶ አላህ አርገው ኑሩ አብሉ ብሉ አጠጡ ጠጡ አገኙ አትገኙ ነብይ አላህ መሰለ። አሜን አሜን። በመርቃስ ነው እንግዲህ የጀመሩት። ያው ዛሬ አዲስ ቤት ተሰርቶላችሁ እዛ ቤት ውስጥ እዚህ ቤት ውስጥ ነው የተገናኘነውና እስቲ ወደ ኋላ እናውራ። ምን አይነት ቤት ውስጥ ነበር ከዚህ በፊት ሲኖሩ የነበረው? እስቲ ይንገሩን ትንሽ ነገር። ነገርኩ ቆሻሻ ነበር፣ ውሃ ይገባ ነበር። ተዛም ልጆች የተዚም ውድ ልጆች ናቸው። ተዛ መከራ ያናዝ ነበር። አሁን ይኸው በዚህ ሰሞን ይሄ አረዘነ መዝነም አላወቅኩም። ተዚህ ውሃ ገባ ተዚህ ውሃ ገባ እንጂ አላወቅኩም። ለጥ ብዬ አላወቅኩም። ጠዋት ብነሳ ይሄ ወንዝ እዚህ ወጣ የለም። እኔ እዛ ጊዜ እዚህ ይድረሳችሁ። እኔ አሁን የነገርኩ ንፋስ ይወስደዋል። ልቤ ይድረሳችሁ። ሁላችሁም ወንድም ሴትም አትየተረ ትየተረ አላህ ደህና ነገር ይስጣቸው ብዬ እመርቃቸዋለሁ። ኪሳችሁ ዶላር፣ ሆዳችሁ ልጅ፣ ግንባራችሁ አዝም፣ መላሳችሁ ይመር ብዬ እመርቃቸዋለሁ። እሺ፣ ትልቅ ምርቃት ነው። እንመጣለን፣ ትንሽ ነገር ያወሩናል። ወደ አንቺ ደግሞ ልምጣ እስቲ። አንቺም ያው እንደ ወይዘሮ ድንቅነሽ ቤት ተሰርቶልሻል በወጣቶቹና በትምህርት ቤት አማካኝነት። እስቲ የተወሰነ ነገር ንገሪኝ፣ ስምሽን አስተዋውቂኝና። ስሜ በትረቀሽ ሸሪፍ እባላለሁ። ያው እድሜና ጤና ይስጣችሁ። ያው ቤቱ በጣም ተሰርቶልኛል። በተለይ ልጆቼ ጎርፍ ነው ይገላችኋል ይወስድብኛል ያልኩ አለ እንቅልፍ እየተኛው ነበር ዝናቡ ሲዘንብ ማለት እና ሌሊቱ በሙሉ በቃ ዝናብ ሲመጣ ማታ ሲሆን ልጆቼ ይጠብቃሉ፣ ቀን ሲሆን ሰው ቤት አንኳኩቼ እገባ ነበር ባለው ነገር ማለት በገርፉ። ክረም ሲመጣ በጣም መሳቀቅ ነበር። እና እድሜና ጤና ይስጣችሁ። ቤቴ ደግሞ በተለይ ጠዋት ስንመጣ አላወቅኩትም፣ በሌለሁበት ደስታውን አልቻልኩትም። በቃ ማህበር የለሽበት ነው የተሰራው። አሁን ሶፋ እየገባ ጠዋት እሺ፣ በቃ ማታ ዝናብ ያው በረንዳው ይስተካከላል አሉኝ። በረንዳውን ስላን ተስተካከለ ዝናብ ይገባል። አሁንም እንደዚህ ሆኖ ማለት ማታ በኃይለኛው ዝናብ ስለመጣ ትቼ ያው ዘመድ ጋር አደርኩ ካራ ማለት። ከካራ ስንመጣ ቤቱ ሶፋ ገብቶ አላወቅኩትም፣ በቃ ደስታውን አልቻልኩትም። በቃ እኔ ራሴ እና በጣም ደስ ብሎኛል። እሺ፣ እኛም በጣም ደስ ብሎናል። እስቲ ስለ ቤተሰብሽ አውሬን። ባለትዳር ነሽ? ልጆች አፍርታችኋል? እንዴት ነው ኑሯችሁ? ኑሯችሁ ያው ባለትዳር ነኝ፣ ልጆች ወለ ልጆች እናት ነኝ። እሺ። እና ሰውየውም ደግሞ ልጆች አባት በፊት ያው አቅሙ ይሸከም ነበረ፣ ወዛደን ነበረ። ያው ከአይምሮ ውጥረት ያሟል፣ አሁን ያሟል።
ሁሉም አላፊነት በራሴ ጥሎብኛል ያ ሁሉም ነገር ራሴ ነኝ አያቅም በቃ እሺ እሺ ነው እንጂ አያቅም ጧጧት ማታ ማታ መኝታ ይለኝም እሱ ናይኔን እንትን ያለ ልጆቼ ማጥራት አይችሉም እንግዲህ የድልጅት ጥናት ብዬ ያው ታግ ታግ ያሉት እዲ ምድሜና ጤና ይስጠው ባንድ በኩል ያው እሱ ብዙ ድጋፍ አድርጎልኛል እና እዚ ያ ሁሉ መከራው እንትን ብዬ ቴዲን ያው ቤቴ ምስጢሬ በሙሉ ያው እሱም ያኔም ነገርኩት አሁን ከነገርኩት ላይ ደግሞ ያው ቆጡን ከፍ አድርጎ ተሰርቷል ያው ሪብራቢ ነው የቀረ ያው ተስፋልኝ ብዬ እንትን እላለሁ አንቺ ምንድነው የምትሰሪው እኔ አብነት ቁጥር 2 ላይ ጭሳጭስ ሰራለሁ ደንቦቹ ሲያባሩኝ ማዞር ጀመርኩ ምንድነው ጭሳጭስ ይጣን አዎ ይጣን እሸጣለሁ በቃ እሱ ማመጣን ሃይላንድ ለቅሜ እሸጥ ነበር አናቴ ጭንቅላቴ እያመመኝ እንተናለ ፀሐዩ ያው ስጥሮታ ያነበረኝም ነበር ቴዲዬ እድሜ ይስጠው የወር ተቆራጭ 1200 ብር ካደረገልኝ ቀን ጀምሮ ሃይላንዱን አለቅም በቃ በሱን ያቅባ እንትን ይያልኩ ኑሮዬን አሸንፌ ኖራለሁ እስካልወ ድረስ በህይወት ተጠቅምሻለሁ አለ አሃ በየወሩ ተቆራጭ አደረገ ያደረገልኝ ነው እስከዛሬ ቤቱ ከጀመረው ያደረገልኝ ነው እድሜና ጤና ይስጠው አሁን እዚህ በቃ ያው እንደዚህ ነው ምስጋናዬ ላቀር በቃ ውስጤን መናገርም አልችልም ማለት ብዙ እንትን ስላለኝ ማለት አይዞሽ አው ደስታው ደስታውን ነው በቃ እሺ እንመጣለን መለሳለሁ እንጫወታለን እሺ ቴዲ ቴዲ ያልሽ ነበር እዚ ወደ ቴዲ ልምጣ ቴዲ ሲራስን አስተውቅ እና ትንሽ ነገር እናውራ እሺ መምህር ቴድሮስ ወቀንም ባላለሁ ወደፊት ለሚቋቋሙ ያብነት ማብረሰብ ትምህርት ቤት በጻፊልኝ ይሄን ይመስላል ራስ ለማስተዋወቅ እሺ ጥሩ ትምህርት ቤቱ ከማህበረሰብ ላይ ወይም ደግሞ ማህበራዊ ችግሮችን ከመፍታት አንፃር በአካባቢው ምን አይነት ስራዎችን እየሰራ ቆይቷል ይሄኛው እነዚህ ሁለት ቤቶችም የተሰሩት እንግዲህ በእናንተ ተባባሪነት ነውና ምንድነው እየሰራ ያለው እስቲ አጫውቱ የአብነት ማህበረሰብ ትምህርት ቤት አላማ ኮሚኒቲውን ከትምህርት መማር ባሻገር አካባቢ ላይ ያለውን ችግሮች መፍታት እንደ አብነት አካዳሚ በ11 አመት ጉዞ ውስጥ የተለያየ ማህበራዊ ችግሮችን ሲፈታ ቆይቷል በአገር ጉዳይ የችግረኛ ጉዳይ ወደ ማህበረሰብ ትምህርት ቤት በሚሸጋገርበት ሰዓት ላይ ግን ትልቁ እንደ አላማ ያስቀመጥ ነው ወደ 20 የሚሆኑ የአቅመ ደካማዎችን የወርደሞዝ ማድረግ ነው ሌላው ደግሞ በአዲስ አበባ ትምህርት ጽፈት ቤት እና በክፍለ ከተማው ትምህርት ጽፈት ቤት በወረዳው የተሰጡን ቤቶች እነዚህ ሶስተኛ ቤቶች ናቸው እንድንገነባ እንድናግዝ ሲሰጠን ማህበረሰቡን አስተባብረን ወጣቱን አስተባብረን በጣም ደግ ማህበረሰብ ነው ልብ ቀን ነው ያብነት ማህበረሰብ የተለያየ እንደዚህ አይነት አክቲቪቲዎችን ስላየንባቸው ማህበረሰቡን ብናሳተፍ የሚል በዛ በደስታ የአዲስ አበባ መስተዳድር በዚህ አጋጣሚ ምንፈልገውን የሩጫ ካምፔን አዌርነስ ማለት ነው እንዲፈጠር ድጋፍ አድርገውልን አደረገንና የማነቃቃት ሩጫ ከዛ ወደ ተግባር እንደሄድ እና በጣም የሚገርመው እነዚህ ወጣቶች ያብነት አፕሮዳክት ማበረድሮች አሉ የነበጋሽው ደግሞ ታክሲ ዘካባቢ የሚሰሩት ወጣቶች አሉ ብዙ ድጋፍ አደረጉ አትሊስ በጉልበት ቢተመን በጣም ብዙ ነው እና ወደፊት ደግሞ ብዙ ለመስራት አቅም የሚሆኑ ወጣቶች ስለዚህ የማህበረሰብ ትምህርት ቤት ምንድነው መትረፍ ያሳያል አቅሙ ወላጆች አቅም ናቸው አካባቢው አቅም ነው ስለዚህ ያንን ወደ ገንዘብ መቀየር በጣም እኛ ቀላል ነው ይታየልና አሁን ባየነው በረካ ነው በጣም ትንሽ ሰርተን የረካንበትና ወደፊት ፕላን ያደረግነው ደግሞ ስናየው ብዙ ያደርጋልኛ ትልቁ እነዚህ እዚህ ቤት ውስጥ መኖሩ ብቻ ሳይሆን ወደፊትም ይወር ደሞዝ ያስፈልጋቸዋል እነዚህ ሰዎች አቀማቸው አቀመ ደካሞች ናቸው እንዳያያቸው ሁሉም በእንደዚህ አይነት መንገድ ቤት ሰርተውም ብንታያቸው በምን ይኖራሉ ነው ፖይንቱ እና እኛ ወደፊት አሁን 1200 ብር የሆነ አሁን የሚስተካከልላቸው እኛ በዛኔ 1200 ብር በወር ስለምናስከፍል አሁን 1600 ብር ይሆናል የሚስተካከላለው በአንድ ተማሪ ኢቨን የወርድ አትሊስት አካባቢ ላይ ዝቅተኛ የሚባል ክፍያ ያለው ትምህርት ቤት ትልቅ የሚባል አይደለምና ያንን ለማለት ነው ጥሩ ምን ያህል ነው አቅሙ ይሄን ያህል አሁን ብዙም ክፍያ የሚያስከፍል አይደለም ብለሃልና እንደዚህ ለመርዳት የተነሳሳበት ምክንያት ምንድነው
አንደኛ ተወልጄ አደኩበት ማካባቢ ስለሆነ ይመስላል። ሁለተኛ አዎ ይሄን ነገር አንደኛ በየክረምቱ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚህ አፍር ቤት አድሰው ምናምን አንዴ በቴሌቪዥን አየሁ እና እነዛን አረጋውያን አየሁና እኔ ማድረግ አልችልም ወይ? እኔ ያልተማረ ያለ እኔ ያልወላጅ አለ 11 አመት ጥሩ ሰርተንበታል ማህበረሰቡ ላይ በጣም በጥሩ ሁኔታ ማለት ነው። በክፍያም ስርዓት ሆነ በትምህርት ስርዓት ሆነ አንዳንዴ ወላጆች በችግር ሲመጡ ችግራቸውን ፈተናልና ጥሩ ስብና ነበርንና ያንን ወደ አቅም መቀየርና ማሰብ ነው የጀመረው። ስለዚህ የዛሬ 2 አመት ወይዘሮ ሌሊሴ የሚባል በትምህርት ጽፈት ሬጉላቶሪ ተጠርቼ እንድገነባ ሲሰጠኝ በደስታ ነው። ወይዘሮ ሌሊሴ ልደታ ክፍለ ከተማ ጋር ከልደታ ቤተክርስቲያን ጀርባ 2 ወር ባልፈጀ ጊዜ ውስጥ ገንብተን ሰጠናቸው በትምህርት ቤቱና በወላጆች አቅም ይዛኔ። አሁን ግን ሶሳይቲውን አካባቢውን ነው ሞቢላይዝ ያደረኩትና ወጣቶችን ሞቢላይዝ አደረግን እና ወደፊት ደግሞ እነበጋሻውን ይዘን ኤፍሬምን ይዘን አካባቢውን ይዘን ደግሞ ዲዛይን አስነስተን ትልቅ ቤት ለመገንባት አካባቢ ላይ ብዙ አረጋውያን አሉ። አሁን እንደ ተቋም 20 የሚሆኑ አረጋውያንን በየወሩ ደሞዝ ያደርጋል። 20 እነዛ አረጋውያንን እንዴት አገኘዋቸው? ቶልጄ ስላደኩ አካባቢ ላይ ማያቸው ሰዎች እርዳታ የሚያስፈልጋቸው ሰዎች ቢሮ ያስጠራን እንደዚህ እናደርጋለን። ይሄ ሁሉም ቢያደርገው ምንም የሚጎደው ነገር አይደለም። በእኛው ደስታ ነው ያገኘን። የሰላም የአይምሮ ደስታ ነው ያገኘነው። ይሄን ይመስላል። ጥሩ። እሺ፣ ወደ አንተ ልምጣ። እሺ፣ እስቲ ራስህን አስተዋውቅና ያ ከአቶቹን የመጣኸው። እኔ በጋሻው ጥላውን እባላለሁ። የአብነት አካባቢ ወጣቶች አስተባባሪ ሆነን ከአብነት ማህበረሰብ ትምህርት ቤት ጋራ በመቀናጀት በጉልበትም ሆነ በማቴሪያል ብዙ ግብአቶችን እንዲመጣ ወይም ደግሞ አቶ ቴዲን ለማገዝ ስንንቀሳቀስ የነበርን ወጣቶች ነን። በዚህ አጋጣሚ የአብነት ወጣቶች ማህበረሰብ የአብነት ማህበረሰብ ትምህርት ቤት ይህንን ሀሳብ ይህንን በጎ አላማ ይዞ ወደኛ ሲመጣ በሙሉ ፍቅር በሙሉ ደስታ ነው የተቀበልነውና እና ወጣቱም ሲያስተባብር የነበረውም ወጣት በጣም በልበ ሙሉነት በልበ ኩራት አሁን ደግሞ እንደዚህ ተሰርቶ ሲያይ የሚሰማውን ስሜት መግለጽ ያዳግተኛል። ስለዚህ አቶ ቴድሮስ ወርቅነህ በጣም በጣም በብዙ ነገር ላይ እየለፉና እየተጉ ያሉ ሰው ናቸው። እግዚአብሔርውንም ጉልበታቸውን ጤንነታቸውን አብታቸውን ይጨምርላቸው። እሺ፣ ጥሩ። እንደ ወጣት እንግዲህ ያብነት አካባቢ አብሮ አደግ ወጣቶች በጣም ሌሎችም የበጎ ፈቃድ ስራዎች ላይ እንደምትሰማሩ ሰምቻለሁና መች ነው እንደዚህ አይነት ስራ ውስጥ ልትሳተፉ የቻላችሁት? ከመች ነው የጀመራችሁት? ያው እኛ የአብነት አካባቢ ወጣቶች ብዙ ነገር ላይ ለተሳትፎም ለመቀባበልም ለመያያዝም በጣም ቅርቦች ነን። ልበቀን የሚባል ሰፈር ነው በጣም ማለት ነው። እና እኛ ምናልባት አቅሙ ስለሌለን ምናልባት ተኝተን በነበርንበት ሰዓት ላይ እንደ ቀስቃሽ ሆነው አቶ ቴድሮስ ወርቅነህ አብነት አካባቢ ታላቅ ሩጫን አዘጋጅተው ለዛ ነገር እንድንሳተፍ ወይም ደግሞ የዛ ሩጫ አባል እንድንሆን ሲጋብዙን እስኪ እንሞክረው እንሄድላቸው ምናምን ብለን ስንሳተፍ ያለው ነገር በአካባቢው ላይ የነበረው የማህበረሰብ አቀባበል ሞር በትጋት እንድትሰሪ በሞር በቃ ከልብሽ እንድትተጊ የሚያደርግ ነበርና ከክፍለ ከተማው እንደዚህ 2 ቤቶች ተቀብለናል። ይህንን ቤቶች ተረባርበር መጨረስ አለብን ሲለን የአካባቢውን ባለሀብቶች ሊረዱን የሚፈልጉትን ሰዎች መጥሪያ ሰጥተን ስንጠይቃቸው በሙሉ ደስታ ተቀብለውን እንትን ብሏል። አብነት ወጣት እኔ ብቻ ሳልሆን እኔ አሁን ወክዬ ነው እዚህ የተቀመጥኩት። ደጅ በብዛት አሉ። እኔ አሁን እነሱን ወክዬ እዚህ ተመጥቼ የምናገረው ወጣቱን ለእንደዚህ አይነት በጎ አላማ ልቡ ክፍት ነው
በተለይ የሚያሰራው እንዳቶ ቴድሮስ ወርቅነ የሚያንቀሳቀሰው ያገኝ የበለጠ ሞር ይሰራል ያግዛል። ጥሩ እዚህ አሁን ሁለት ቤተሰቦች ናቸው ቤት የተሰራላቸው እነሱ እንዴት ሊመረጡ ቻሉ ካሉ ሌሎች ደካማ ቤቶችም እዚህ አከባቢ አይተናል ስንመጣና የነሱ በተለየ መርጣችሁ እንድትሰሩ የሆነበት ምክንያት ምንድነው በምን አይነት ሁኔታ ውስጥ ነበር ሲኖሩስ የነበረው እነሱ ለአቶ ቴድሮስ ወርቅነ ወረዳ 3 ክፍለ ከተማ ይሄንን ቤቶች እንዲመለከተና እንዲያግዛቸው ሲጠየቅ እሱ እኔ እሰራለሁ ብሎ አይደለም የተነሳው እስቲ ሂዱ ተመልከቱ ተወጣቶች ብሎ ከሱ ጋር አሰባስቦን ዞን መጣ ወነትም ይሄ የነበረው ይዞታ እኛ በመጣንበት ሰዓት ዝናብ ሲዘንብ ነበርና በውስጡ ጎርፍ ያልፍ ነበር ሁሉ ደሞ ሁለቱም ቤቶች በጣም አይለኛ ጎርፍ የሚያልፍበት ጣራው የሚያፈስ ምንም ግርግዳ የሌለው በማዳበሪያ በካርቶን ምናምን የተወሻሸቀ ወነትም ስናየው ይሄማ ቀድሚያ መሰጠት አለበት ደሞ ሲትዩዋናት ሰዎችንም ስናያቸው ሲመረጡ ወነት በእውነት ሊረዱና ለናገዛቸው የሚገቡ ነበር ያው በሁኔታዎች ያሰቡት ሰዓት ላይ ቤቱ ያልደረሰበት የተሻለ ነገር በማሰብ ነው አሁን ይሄኛው ቤት ቆጥ እንዲሰራ ታስቦ ወደ ላይ ከፍታ እንዲደረግለት የለውም ነበር አሁን ይሄ ቤት ወደ ላይ ቆጥ አለው ርብራብ እየተሰራለት ነው ፊኒሺንጉ አልቆ ሊያልቅ ነው ስለዚህ አሁን ይሄ ነገ ከነጎዳ ትልቅ ለዚህ አከባቢ ማሳያ ነው ወለወጣቱም ለትምርት ቤቱ ትልቅ ማሳያ ነው እሺ ጥሩ ጫዋታችን እንደቀጠለ ነው ተመልካቾቻችን እዚህ ደሞ አጠገቤ የወይዘሮ ድንቀነሽ ልጅ አለ ካንተ ጋር ትንሽ እናውራስቲ እንኳን ደስ አለ እንኳን አብሮ ደስ አለ እንዴት ነበር ህይወታችሁ ከዚህ በፊት እስቲ ያለው ነገር አጫውታኝ አው የፊት ህይወታችን አይዞ እሺ እስከዛ ድረስ አንቺ ታጫውቺናለሽ ከአብነት የማህበረሰብ ትምህርት ቤት ነው የመጣሽውና ወላጆች በተለይ እዚህ አከባቢ ወላጆች ልጆቻቸውን ሲልኩ እዚህ አከባቢም ደግሞ ያሉ አቅመ ደካሞችን ለመርዳት ሰፊ ልብ ያላቸው ናቸውና በምን አይነት መልኩ ነበር ገዛ ሲያደርጉ የነበረው እስቲ እሺ አመሰግናለሁ እሺ ስሜ ሙሃሊት አብነት ይባላል ማለት እንዳልሽ አብነት የማህበረሰብ ትምህርት ቤት በጣም ብዙ በጎ አድራጎትና የሚሰራ ወላጆችን ለማነሳሳት በጣም ብዙ ነገር ማለት አቶ ቴድሮስ ወርቅነ ይሄ ማለት እንድቀስቀስቀስቀስሆናል እንደማለት ይችላል ቀሰቀሰን ወላጆች ያብነት ወጣት ማህበር ወጣቶች ሆነን በጣም ብዙ ማለት ወዲያውኑ ወደ ስራ ይተጋባው ያው በመጀመሪያ ሩጫን የተዘጋጀው ሩጫ ተዘጋጀ በሩጫው ወላጆች ተሳትፈዋል ወላጆችም ያብነት አካባቢ ሰራ ያብነት አካዳሚ ሰራተኞችም ያብነት አካባቢ ወጣቶችም ተሳትፈውበታል እና በዛ ምክንያት ነው ያው ይሄ ነገር እንዲሰራ የተደረገው ማለት ነው ከዚህ በኋላ ምን መስራት አስባችኋል እንደ ወላጅ እንግዲህ ካብነት አካዳሚ ጋር ሆነን ያው ሊሰራ የታቀደው ነገር ለመስራት ዝግጁ ነን እሺ አመሰግናለሁ ወደ እናንተ ልመለስና ማማ እስቲ ስለ ቤተሰብ ይንገሩኝ እስቲ እሱ የወለዳቸው 3 አለኝ ይሄም ትንሹ ወለደኝ 3 አለኝ 11 ሰው ነኝ እሱ የሶ ልጅ ነው አዎ ራሴ ነኝ እሺ ይሄ እኔ ያየሁት ሁሉም ይውት ሁሉም በእድሜ በሁሉም ነገር አላህ አሳያቸው ነብያለ ቴዲ ወደ አንተ ልምጣና ትምህርት ቤቱ ያው የማህበረሰብ አቀፍ ትምህርት ቤት ሆኗልና አቅም ከሌላቸው ቤተሰቦች የተገኙ ልጆችን በመርዳት አኳያስ ምንድነው እያደረጋችሁ ያላችሁት በዚህ ላይ የመከላከያ የፖሊስ ልጆች አቅም የሌላቸው ልጆች ከ50 በላይ ተማሪዎች አሉ ይባላል ትምህርት ቤቱ ማለት ነው በቃይ ማለት አይተን እኛ ፓኬጅ አለን ለእንደዚህ አይነት ስፔስ ማለት ነው ትምህርት ቤቱ ትምህርት ቤቱ እንደነገርኩሽ ቶርጄ ያደኩበት ብቻ ሳይሆን አካባቢውን በደንብ ነው ማቀውና የዛሬ 4 አመት ሜሪ ጆይስ እንዳጋጣሚ ያገኘዋት እና ሲስተር ዘቪደርን
እንደዚህ እንደዚህ ተማሪዎች ወላጆች አሉ እኔ ያለም ያለ እንደዚህ ባደረግስ በደስታ አለች። 3 ቀን አልፈጀብንም 20 ኩንታል ንጹህ ልብስ ሲሰጡ እና ምግብ ሲሰጡ ወላጆቹ ማለት ነው። ያካባቢውን ሰው ደግሞ ቀድም በጋሹ ያልመለሰው የጥምቀት ቀንና የልደታ ቀን በጣም ተቀናጅተው ደረ ያርደው ማህበረሰቡን ሲያበሉ ሽማግሌዎችን ሲያጠጡ አይቻሉ። የሙስሊሞችም ቀንና አስፋው ዛሬ አልመጣምና እንደዚህ ያሰባሰቡ አካባቢው ደግሞ እንደዚህ ተው ጣሮ ግርግዳው ዳይ መስራል እንጂ አምጣ ስትይ ደግሞ ከካይምሮ በላይ ነው የሚሆነውና ያንን ማቅም አይቻሉ። ያንን አቅም ነው አሁን ወደፊት ብዙ ልንሰራበት የምንችለው ወደ ተግባር ልንፈጽም። ለትምህርት ቤቱ ደግሞ የሚጠቅሙት ልውገባት የበጎ አድራጎት ትምህርቶች አሁን ተጀምሯል። ቀደም ካየሻቸው ተማሪዎች መጥተው እንደ ፕራክቲስ ማለት ነው የትምህርቱ ብቻ ሳይሆን በወር አንዴ ወይም አሁን የካሪክለም የትምህርት ቢሮ ቀደም ሲያዩ ዶክተር ዘላለም በጣም እናመሰግነው እድሉን ሰጥተው እንዲያውልን መተወር አበታርተው ከክፍለ ከተማ ድረስ ምሳሌ እናደርጓልን ያሉት እንዲሆን በአዲስ አበባ መመኘው በኢትዮጵያ የበጎ አድራጎት ቀን ተማሪዎች ያላቸውን ኮላጅሽ ጋር ኮላቦሬት አድርገው የሚያዩበት ፕራክቲስ የሚያርጉበት ቀን እንዲሆን በጣም ትልቅ አቅም ነው የትምህርት አቅም። በጣም ብዙ ማህበረሰብን ደሃን ሊሸፍን ይችላል። እና በቃ ይሄ ነው የኛ ብለን ትልቁኛ ቪዥናችን ትምህርት ቤቱ ተርፎ የበጎ አድራጎት አክቲቪቲዎችን አይቶ የሚፈጠረው ጄኔሬሽን አገርን የሚገነባ ከሌብነት የጸዳ እናም በጣም ብዙ ቫልዩ ያለው ጄኔሬሽን እንዲፈጠር ትልቁ ሚና ይጫወታል። እየመጡ አገዟሉ ልጆቹ። ጥሩ እሺ፣ በጣም እናመሰግናለን። ያው ጨዋታችንን ጨረስን መሰለኝ። ቀደም ሲል ስገባ አንድ ስጦታ በራፍ ላይ አይቼ ነበረ በእናንተ የመጣ ነውና ያው አቅርቡላቸውና ተመርቃችሁ እንኳን አደረሰዎት እናታችን በዓለም ነው እንግዲህ አው እንኳን አደረሳችሁ ለማለት ነው። ያው የእሳቸው ምርቃት ለሀገርም ለኛም ይጠቅማልና ባህልን በዚህ እንዲያሳልፉን ጥሩ ለማድረግ እንኳን አደረሰዎት ልንለው እንወዳለን። አመርቁንና بسم الله الرحمن الرحيم والصلاة والسلام على سيدنا رسول الله ادمياچو رجي انجراچو سفي گنباراچو ازو يا الله نگراچو يمر كلم نگراچو يمر ايه اساس اساقاچوني ايه لب ايه موت لب اهون ملسو وطات ارگاچني وطات هونو بلجاچو بهوداچو بگنباراچو بسراچو وطات هونو اني اهون وديقي نبر انساچوني تنسو በደህና ነገር በደህና ደረጃ ተነሱ። ተጓደኛችሁ ተልጅ ሆዳችሁ ዶላር ኪሳችሁ ዶላር ሆዳችሁ ልጅ ያከብል ልጅ ያከብል ልጅ ያበላል ልጅ ያከብል ልጅ ይሸከም ልጅ ፋንታችሁ ይሁን። አንቺም ህንክ ሴቶችም ወንዶችም እኔም ልጆች አላ ዝንጀራ ይስጣቸው እሰበጅ አላ ያሳየን ያ አላ ይሄናት እኔም ምረሰላላችኋለሁ አላ በትልቁ እንኳን በሌለተን ጁማ በጀማ ይሁንበት አላህ ደና ነገር ጀባ አሜን። ግንባራችሁ ማር እግራችሁ ወርቅ ይሁን ነብይ አላህ መሰለ አሜን። ተመልካቾቻችን በቤተሰብ ጥየቃ ሰዓታችን እዚህ አብነት አካባቢ ተገኝተን ከቤተሰቦቻችን ጋር ቤተሰባዊ ቆይታ አድርገናል። የአብነት አካባቢ አብሮ አደግ ወጣቶችና እንዲሁም ደግሞ የአብነት የማህበረሰብ ትምህርት ቤት አባላት ጋር ነበረ ጨዋታ ያደረግነው። እንዲሁም አዲስ ቤት ከተሰራላቸው ሁለት ቤተሰቦች ጋርም እንዲሁ ስንጫወት ነበረ። ስለተሰጣችሁን ጊዜ ከልብ እናመሰግናለን። ፋና ቀለማት ይቀጥላል። የሰዓቱ የ